ስደምሩ እንዴ 6 666 ያው ተሰማ እሱን በጥፊት መቷል አላሙዲን ላግባሽ ላግባሽና የኔ ማለት ያንቺ ይሆናል ቢልሽ ታገበያለሽ ወይ ሰላም ሰላም እንዴት ናችሁ ሁላችሁም በእያላችሁበት ሰላም በእያላችሁ እንዴት ናችሁ አላችሁ አለ አለ እኔ በጣም ደህና ነኝ ዛሬም እንግዲህ እንደተለመደው የተለያየ አዝናኝ የሆኑ ቪዲዮዎችን ከተለያየ ቦታ ሰብስብ አድርጌ ጀመጥቻለሁ እንደምትዝናኑበት እርግጠኛ ነኝ ወደ ቪዲዮ ከመሄዳችን በፊት ግን ላይክ ማድረግ እንዳትረሱ እንዲሁም ደግሞ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ አልጋሬ ማን ይቻላል እ ገና ወለት ነው እናቆስ ወለታችንም እንግዲህ ጋብቻ ነው የሚያስፈልገው አልጋሬ ማን ይቻላል ከጋብቻ በኋላ ስማ ያውን በኮንፊደንስ ምወራ ነው ምንድን ነው ጥያቄው ራሱ ግራ ያገባው ምን የሚጠየቅ ሌላ ጥያቄ ጣፋ ጥያቄ ጣፍቶበት ነው እንደሚታወቀው ኑሮ በጣም ተወዷል ሁለታችሁንም ባንድ ላይ ላስተዳድራችሁ አልችልም ኦኬ ያለኛ አማራጭ አንዳችሁን ፈታችኋለሁ ተቀመጭ ቆይ ማን ነው የምትፈታው ጥያቄ ጠይቃችኋለሁ የመለሰ አገባዋለሁ ያልመለሰ እፈታዋለሁ ግልጽ ነው እሺ ሩሂ ያለማችን የህዝብ ቁጥር ስንት ናቸው? ያልመለሰ 7 ቢሊዮን ጎበዝ መለሰሽዋል። እሺ አንቺ ደሞ ስማቸው ንገሪ። ምን? ስማቸውን አታቂው? ነይ። ሻከቦ። ኦይ ስማቸውን ተናገሪ። ገራሚ ነው። ይሄ መጀመሪያ ታዳ ወይ ሌላ ምክንያት ከመምጣቱ መጀመሪያው ነው አልወድሽም ቀላል ነገር ነው። 7 ሚሊዮን ህዝብ ስማቸውን ተናገሪ። 12ኛ ክፍል ተማሪዎች ያሉበት ሁኔታ አሁን ላይ ማለት ነው። እሺ። አይላንድ በቢራ መከፈሻ። እሺ። ካለ ልጣጩን በላይ። እሺ። ታደሩና ካለ በደዶ የኔ አክል እዚህ ደረጃ ላይ ተደርሷል በቃ እንግዲህ ያው አግራችን ላይ ያው የብድ ቁጥር እየበዛ ነው ማለት ነው በዚህ ከቀጠለ እንዴ አውቆ ነው እንደሚያረውርታት ቆሞ አውቆ ዝም ይላል ምን አይነት ተንኮለኛ ውሻ ነው እዚህ? ነገሩ ውሻዋ ለጫዋታ ብላ ነው መሰለኝ እንጂ ለተነክሳት አይመስለኝም። ኢትዮጵያ አዳር 2000 ገብቷል 2000 ብር አዳር ምንድን ነው? አረ 3000 ነው። አራሱ ስትቆጥሪ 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 አራሱ ስፐርሙን ትጨርሻለህ 2000 ድረስ ከምትቆጥሪ 10 ብር አሁን ብትይ ስቲ እኔና በቃ በላብ ወጣልኝ እግዚአብሔር ይስጥልኝ ብለሽ ብሩን ይዘሽ መሄድ ነው። እንኳን ልትሰጫት እኔ ሰው ያበደ ስትቆጥሪ አራሱ መዋል ነው 2000 ለሷ ኢትዮጵያ አገር ነው ኢትዮጵያ እረ ጠቅላይ ሚኒስትሯ ብቻ ነው የሚያምረው እንጂ እሺ አብይና ኢትዮጵያን ጎን ለጎን ሲያስቀምጧቸው እማማ ዝናሽና በቃ ዮኒ ማኛ ማለት ነው ዮኒ ማኛና እማማ ዝናሽ ተጋቡ በይ ዮኒ ማኛ እማማ ዝናሽ አይነሱ ነው ከቲክቶከሮች በጣም ባለገኒ ባለ ሰውዬ ይሄ ነው ማለት ነው ሁሉ ጊዜ የሚያወራው ብልግና ዙሪያ ነው እቺ ሁሉም ሴቶች ቢጠየቁ ደስ ነው የሚለኝ ሁሉም ሴቶች እንዴ እንዳይሆን ቀድማ ፈራች ሰው አይደል አላሙዲን ላግባሽና ምን የሆነ ነገር አለ ማለት ያንቺ ይሆናል ቢልሽ ታገበያለሽ አይ ሁሉንም ሴቶች ቢጠየቁ ደስ ነው ያው እነሱን እንድናገር ከፈለጋችሁ በጭራሽ ነው ማለት ከባር ነው ከባር ነው አሁን ሰው ያለችውን ማመን ከባር ነው የምር ከምሯን የመለሰችው ዲጄሊ ከባር ነው ነው ሃይ ካና ያስኳን ኩዌስቲን ጎ ፎር ኢት ኦኬ በመጀመሪያ ግን ያው ለተመልካቾች ስምሽን በማስተዋወቅ ፕሮግራማችን ሀ በመጀመሪያ ለተመልካቾች እንግሊዘኛ ጀምሮ ፕሮግራማችን I don't know what he's saying.
አይሽ እኛም እዚህ ሀገር ስንመጣ እንደዚህ ነው በእንግሊዘኛ እዚህ ጆሮአችን መታደኑ እኮ አሁን ተናገር ብያለሁ እዚህ ጋር ስምሽ ማን ነው ከየት ነው የመጣሽ ተናገር ዘ ታረኛም እናንተ እንደዚህ እኮ ነው በእንግሊዘኛ ጆሮአችን ድንቁር መታደረጉ መታወዛገቡን አሁን አትናገርም ትናገራለህ በሰው ሀገር ይሉ እንደዚህ ያዝጋል ሰው የግድ አማርኛ ምሪ እሺ እንዴት ናችሁ ሰላም ነው ትንሽ ኢንተርቪው ፈልጋ ነበር ኢንተርቪው ካሜራ ማን ለበለ ምን ኢንተርቪው ነው በብ እሺ አንተስ ያብሰራው እሺ የሆነ ትንሽ ያነስ ያለች የጓደኝነት ጥያቄ ምን ጠይቃችሁ እስቲ ቀን ያዝ እሺ ብራ ወጣ አሁን ከናንተስ ማን ነው ታላቅ ከሁለታችሁ ማን ነው ታላቅ እሱ ነው ታላቅ እሺ ምንድነው ጥያቄው እዚህ ጋር 200 ብር አለ ለ200 ብር እሱን በጥፊ ተመቷል ተስማ ረመስ እንዴ ለ200 ብር ጓደኛው በጥፊ ግን መጨረሻ ላይ ደስ የሚለው 100 ብሩን አካፈለ ጠሮባቸዋል ማለት ነው ሁለቱም ሮሜንም ይሏታል ቆይ ለሙሉ ዓለም ባልናገር ብለዋታ ከሚስቱ ጋር አንተናል ከሚስቱ ጋር የኔ ምስጥሩ እኔና ሮሚ ይሄድ አይ ወንድ እንደው አይ እናግርልሃል ሴትዮ ናችሁ ታናገራችሁ ሁለት ሶስት ጸጉር አብለው ዝም እንዳትይ አይ እንደዚህ አይነት ነገር ጉዛ አጋጥመን አይ አይ መናለች አንቺም በቁል ያለው ተነበረ ያጋጥማል ያጋጥማል የታለ ሰራይ ይችላል አብራይ ይላል ግን አሁን እሱ ነገር አልፏል አልፎላችኋል እና አቀበዙ ይላል ፋላጣ ብዙ ጊዜ እንግዲህ ማስተዋቂያ እነዚህ ሁለት ሰዎች አብረው ስለሚሰሩ አብዛኛው ሰው እንግዲህ ቲቪ ላይ የሚያቸው ሰው ሁሉ ጊዜ ባልና ሚስት ነው የሚመስላቸውና እሷ ከሌላ ሰው ጋር ስትሄድ እሱም ከሌላ ሰው ጋር ሲሄድ ማለት ሌላ ነገር ነው የሚገምቱት ማለት ነው። ወይ ወዩ ራሱ እንዴት እንደለፈለት ይው በእናት ወጫሉ ሄደዋል በስማም ይው የሚዘም ይችላል ይው ይችላል ይው እሱ ነው። አዎ እሱ ነው ይችላል። ጆሮን እንደዚህ ጣል አድርጎ እንደነገረኛ ሰው ይሰማል። ስሙ ጋይስ መች ነው ሄደው? ዳር 6 ነው ሄደው። ዳር 6 ያዝልኝ እሱ። እሺ የሚገርም መኪና አለው ብለሃል። ባለ 6 ሲሊንደር ነው V8 ነው V6 ነው 6 ስለ V6 ነው V6 6 ስንት ልብስ ነው ያመጣልህ አንተ 3 ሄርት እና 3 ስደምረው ስንት ያለ 6 6 ስለ 6 ነው ያው እንዴ ነው ቀማላ ነው ያለው ወለተም ቀማላ እንግዲህ አብዛኛው ሰው እንደዚህ ነው 3 ሲለወጥ በአካባቢ ያለው ሰው ሲለወጥ እንደዚህ ነው የሆነ አቃቂር ማውጣት ምናምን ነገር ማለት ነው አንተ አትስራና የሚለወጠው ላይ እንደዚህ ሙድ ያስ ለቦሌ ልጅ አስባችሁ እንጂ ሁለት ቤት አባቷ ኖሮት ሰው ቤት ሄዳ እንኳን ቤትና ቤት ነው ነገሩ ለማንኛውም ማመቱን በሳቀን ጀምረው ደስ ይላል እናንተ ምን ያግሷቸው ምንድነው ጃጃ በዚህ ጥንጃ ሰውየውን አንገላታውኩ ምንድነው እንደዚህ የሚያስቃችሁ አመቱን በሳቅን ጀምር ብለ አሃ የሃረ ልጆች ናችሁ አብረን ሳቃ እሺ ያው እንግዲህ ለሁላችንም እንግዲህ የዚህ 2015 አመት ተመረጥን ደስታ ሁሉ ጊዜ እንድክ እንደዚህ ምንስቅበት አመት ይሁንላል አሜን በሉ ከሶስቱ ቁርስ ባለች ምሳ የሚበላበት ቦታ የት ነው ብለ የተጨነቀችው እ ቀለጤ ነው ደስ ይላል ቤት የለው አኔ አላቀ ሞክሩስቲ ምናልባት ወደኛ ይመስለኛል እኛ ይመስለኛል ቁርስ ስላለ ቦታ መምረጥ በጣም ነው የሚቸገረው ሀብታም ነው ሀብታም ነው ለነጩ ላይ ራሱ ላይፍ ኦፍ አቤል አይ ልጄ ይኸውልሽ ሀብታም ቁርሱን በልቶ ምሳ መብላት የሚቸግረው ቦታ ያጣ ሀብታም አይ ያሳዝናል እሺ ገምቱ ምን ያለቀ ላይፍ ኦፍ አቤል እንግዲህ ያው እሱ ላይፍ እየኖረ እኛ ላይፋችን እንድንጠላ የሚያደርግ ሰው
የኔማ ጌታ ጌታ ጠንበለን ዝናቡ መጣ ወዴት ለጠለ የትም የህንም ግጥም አትበሉት የትም የመጠለያው የቤቱ ጉዳይ ምስኪን ደሃው አይመለከተም ይሄን ቅሬታ ይሄን ሮሮ ሄዳችሁ በሉት ከንቲባው ቢሮ አልኳቸው የባል ጨፈራ ሊጨፍርዶ የቤት ጉዳይ አንስቷል ስለዚህ የሚመለከተው ማን ነው ከንቲባ ነው ከንቲባ ቢሮ ይደ ከንቲባ ቢሮ ይታጨ ጨፍሮ አንዌይስ እንግዲህ የዛሬው ቪዲዮ ይሄን ይመስል ነበር እንደተዝናናችሁበት ተስፋ አደርጋለሁ ላይክ ማድረግ እንዳትረሱ ግን